ሰላም ጤና ይስጥልን ውድ የናቴክ ቤተሰቦች በያላችሁበት ሰላም ብያለሁ። ዛሬ ምንድነው እጄላችሁ የመጣሁኝ እንዴት ነው የሶሻል ሚዲያ ሊንኮችን ባንድ ሊንክ መርጅ ማድረግ ምንችለውና በቀላሉ ማስተዋወቅ ምንችለው። የሚፈልገን ሰው ባንድ ሊንክ አማካኝነት ከፈለገ ፌስቡክ አካውንታችን ላይ ወይም ደግሞ ቴሌግራም ግሩፓችን ላይ ወይም ደግሞ የቲክቶክ አካውንታችን ወይም ደግሞ ወደ ዩቲዩብ ቻናላችንም ገብቶ የሚፈልገውን ቪዲዮ እንዴት ነው መመልከት የሚችለው፣ እያንዳንዱ ሊንኮች እንዴት በቀላሉ መርጅ ማድረግ እንችላለን የሚለውን በዚህ ቪዲዮ አሳያችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሰብስክራይብ ያላደረጋችሁ በዚህ አጋጣሚ ሰብስክራይብ አድርጉኝ። ወደ ቪዲዮ። ስለዚህ ምንድነው የምናደርገው? ቀጥታ እዚህ ጋር ላይ ለምሳሌ እኔ የራሴ ያዘጋጀሁት አንድ ሊንክ አለ። ሊንኩ ምንድነው? ይቺ ነች። በቃ ከላይ ላይ የምትመለከቷት ይቺ ነች ማለት ነው። ምንድነው የምናደርገው? እዚህ ጋር ላይ ይቺን ሊንክ ቀጥታ ወስደን የምንፈልገው ለምሳሌ ቲክቶክ አካውንታችን ባዮ ላይ ቀጥታ ሊንኩን ብቻ ይቺን ብቻ ወስደን ኮፒ አድርገን ብናስቀምጠው እነዚህ ሊንኮችን በሙሉ ባንድ ላይ ማግኘት ይችላል ማለት ነው። ስለዚህ አሁን እኔ ለምሳሌ ወደ ዩቲዩብ ቀጥታ መሄድ ከፈለኩና የምፈልገውን ቪዲዮ መመልከት ከፈለኩ ይሄንን ክሊክ ሳደርገው ቀጥታ ወዴት ይወስደኛል? ወደ ራሴ የዩቲዩብ ቻናል ይወስደኛል ማለት ነው። ከዛ በተጨማሪ እዚህ ጋር ላይ ወደ ቴሌግራም ግሩፕ መሄድ ከፈለኩኝ ደግሞ ይሄንን ክሊክ አደርጋለሁ። ወደ ዲስክቶፕ እንዲሄድልኝ አዘዋለሁ። ቀጥታ ወደ ምን ሄደ ማለት ነው? ወደ ራሴ የቴሌግራም ግሩፕ ሄደልኝ ማለት ነው። ይሄንን ለማድረግ ምንድነው የምናደርገው? ሊንክ ትላላችሁ። ሊንክ tr.ee ብላችሁ ቀጥታ ምን ታደርጉታላችሁ? ኢንተር ቀጥታ ስትከፍቱት ሊንክ tr.ee ብላችሁ ሰርች ስታደርጉ ልክ እንደዚህ የሆነ ኢንተርፌስ ይመጣላችኋል ማለት ነው። ምንድነው የምናደርገው? ቀጥታ ሳይን አፕ ነው የምንለው። ሳይን አፕ ፍሪ የምትለዋን ክሊክ እናደርጋታለን ይቺ። ስለዚህ ሳይን አፕ በመንልበት ጊዜ ቀጥታ ልክ እንደዚህ ያመጣልናል። እዚህ ጋር ላይ ምን እናደርጋለን? ኢሜይላችንን እናስገባለን። ከዛ እዚህ ጋር ደግሞ የራሳችሁን የዩቲዩብ ማለትም የራሳችሁን ብራንድ ኔም ታስገባላችሁ። የብራንድ ኔም ታስገባላችሁ። ምንድነው ይሄ? ዩዘር ኔም ስለሆነ ማለት ነው። እኔ ለምሳሌ እናት አልኩትኝ። እናት 1 ከዛ ምንድነው ምለው ክሬት ለዋለሁ። ክሬት ካልኩ በኋላ ኢንተር ኤ ፓስወርድ ይለኛል። choose a strong password with at least 8 characters ቢያንስ በትንሹ 8 ካራክተሮችን ማስገባት ይኖርባቸዋል። እዚህ ጋር ላይ የራሴን ፓስወርድ አስገባለሁ። ካስገባሁ በኋላ ቀጥታ ምን አደርጋለሁ? ኮንቲኒው ለዋለሁ ማለት ነው። ኮንቲኒው ስለው እዚህ ጋር ቴል አስ አባውት ዮርሰልፍ ስለራሳችሁ ተናገሩ ይላል። ምንድነው ሴሌክት የራሳችሁን መምረጥ ነው። ለምሳሌ ኢንተርቴይንመንት ከሆነ ኢንተርቴይንመንት፣ ኤዱኬሽን ከሆነ ኤዱኬሽን፣ ክሬቲቪቲ ከሆነ ልክ ፋሽን ከሆነ ፋሽን። እኔ ቀጥታ ምንድነው ምለው? ቀጥታ ኤዱኬሽን ነው። ከዛ ፒክ ዮር ኤዱኬሽን ካታጎሪ ይለኛል። ካምፓስ ኦርጋናይዜሽን፣ ስኩል ነው፣ ቲቸር ነው፣ ኢለርኒንግ ነው። ኢለርኒንግ ልበለው ዝም ብዬ። ከዛ ኮንቲኒው እለዋለሁ። እናንተ የምትፈልጉትን መምረጥ አለባችሁ ማለት ነው። ከዛ እዚህ ጋር ላይ find the plan for you ይላችኋል። ስለዚህ እዚህ ጋር በክፍያ paid በሆነ ለምሳሌ $37 አካባቢ $7.5 አካባቢ ዶላር ያስከፍላችኋል
ፕሪሚየም ከፈለጋችሁ 19 USDT፣ ስታርተር ከሆናችሁ 4 USDT ማክፈል ይጠበቅባችኋል ማለት ነው። ስለዚህ እኛ የምናደርገው ምንድነው ፍሪውን ነው፣ በፍሪው ነው ክሬት የምናደርገው። ከዛ ጆይን ፎር ፍሪ የሚለውን ክሊክ እናደርጋለን ማለት ነው። ጆይን ፎር ፍሪ ካለን በኋላ ምን እናደርጋለን? ፋይንድ ማይ አካውንት ይላናል። ሶ ምንድን እናደርጋለን? ይሄንን ክሊክ እናደርጋለን። ከዛ ሴሌክት ይለናል። ስለዚህ ፕሌቱ ይሄንን ይመስላል። ለምሳሌ በጥቁር ከፈለጋችሁ በጥቁር ማድረግ ትችላላችሁ። ሰማያዊ ከፈለጋችሁ ልክ እንደራሳችሁ መምረጥ ነው። እዚህ ጋር ምን አደርጋለሁ? እኔ ይሄንን ሴሌክት አደርግለታለሁ። ከዛ ምን አደርጋለሁ? ኮንቲኒው እለዋለሁ ማለት ነው። ኮንቲኒው ስለው ምን እዚህ ጋር ላይ ምን እናደርጋለን? አድ ሊንክ እንለዋለን። ሶ እዚህ ጋር ላይ ምንድነው የምናደርገው? የራሳችሁን ማስገባት የፈለጋችሁትን ሊንክ፣ ለምሳሌ እኔ አንድ ሊንክ ላስገባ። የዩቲዩብ ሊንክ አምጥቼ ቀጥታ ምን አደርጋለሁ? ፔስት አደርጋለሁ። ከዛ ምንድነው ምለው አድ እለዋለሁ። አድ በምልበት ጊዜ ልክ እንደዚህ ይመጣልኛል። ሶ ምንድን እናደርጋለን? እዚህ ጋር ላይ ዩቲዩብ ሊንክ ይለናል። ከዛ በመቀጠል ሪዳይሬክት ተምብኔል ይለናል። ሶ ተምብኔል የሚለውን ክሊክ እናደርጋለን። ከዛ ምንድነው የምናደርገው? ሴት ተምብኔል እንልና አፕሎድ ዮር አውን ተምብኔል ይለናል። ሶ ምን እናደርጋለን? የዩቲዩብን ሎጎ እናመጣና ክሊክ እናደርጋለን ምንፈልገው ቦታ ሄደን ከዛ አፕሎድ ክሮፕ እናደርገዋለን። ከዛ አፕሎድ እናደርጋለን። ሶ እዚህ ጋር እንደምታዩት ምንድን ሆነልን ማለት ነው? ሊንካችንን እናስቀመጥን። ከዛ እዚች ጋር እንመጣና ክሊክ እናደርጋለን። ከዛ እዚህ ጋር ላይ ስሙን እንቀይረዋለን። ከዛ አሁንም የምንፈልገው ሊንክ አድ እናደርጋለን። ስለዚህ እኔ ለምሳሌ የቴሌግራምን ኮፒ አደርግና ቀጥታ አምጥቼ እዚህ ጋር ፔስት ለዋለሁ። ከዛ አድ ለዋለሁ። ከዛ አሁንም ልክ እንደተለመደው ልክ እዚህ ጋር ላይ ቀይረዋለሁ ስሙን። ቴሌግራም ለዋለሁ። ከዛ አሁንም ተምብኔል አስገባበታለሁ። ቻንጅ ለዋለሁ የበፊቱን ስለሚወስደው አፕሎድ ዮር ኦውን ተምብኔል ይለኛል። ክሊክ አደርጋለሁ። አሁንም እዚህ ጋር ላይ ቀጥታ የቴሌግራም አይከኔን አመጣና ክሮፕ አድርጌ አፕሎድ አደርጋለሁ ማለት ነው። ከዛ አሁንም እዚህ ጋር እንደምታዩት ቴሌግራሜን አስገባው፣ ዩቲዩብን አስገባው። ከዛ አሁንም አድ ሊንክ ለዋለሁ የምፈልገውን ማለት ነው። ሶ ቀጥታ አመጣና ከዚህ ጋር የፌስቡክ ግሩፕ አመጣና ቀጥታ እዚህ ጋር ሊንኩን አድ አደርገዋለሁ። ከዛ አድ ላለሁ። ከዛ እዚህ ጋር አሁንም ልክ እንደቀደሙ ፌስቡክ ብዬ ጽፋለሁ። ፌስቡክ አልኩት። ከዛ አሁንም ተምብኔሉን እቀይርለታለሁ። ሳይት እለዋለሁ።
አፕሎድ የሚለውን ቀጥታ ሄድና ክሊክ አደርጋለሁ። የፌስቡክ አይካኔን ቀጥታ መጣለሁ። ከዛ ምንድን አደርጋለሁ? ክሮፕ አደርጋለሁ፣ አፕሎድ አደርገዋለሁ ማለት ነው። ልክ አሁንም እንደዚህ ሆነልን። ከዛ አንድ ሊንክ ልጨምርና ይበቃናል። ሶ ምንድን አደርጋለሁ? ቀጥታ የሊንክዲን ሊንኪን አመጣለሁ። አድ ሊንክ ለዋለሁ። ሊንኪን ቀጥታ ፔስት አደርጋለሁ። ከዛ አድ ነው ምለው። አድ ካልኩት በኋላ እዚህ ጋር ላይ ታይትል የሚለው ጋር ክሊክ አደርግና ምንድን አደርጋለሁ? ሊንክ ከዛ አሁንም እዚህ ጋር ተምብኔል የሚለውን ክሊክ አደርጋለሁ። ሳይት ተምብኔል ኤንድ እዚህ ጋር አፕሎድ ዮር አውን ተምብኔል የሚለውን ክሊክ አደርግና እዚህ ጋር ሴሌክት አድርጌ ምን አደርጋለሁ? ሎጎውን ቀጥታ አመጣለሁ። ከዛ ክሮፕ ከዛ አፕሎድ አደርጋለሁ ማለት ነው። አሁን እየጨረስና ነው ማለት ነው። ስለዚህ እንደዚህ አድርገን ከጨረስን የምንፈልገውን በሙሉ ካስገባን በኋላ እዚህ ጋር ላይ ምንድን የሚላለ አፒራንስ የሚላለ አፒራንስ የሚለውን ክሊክ እናደርገዋለን ከላይ ላይ ማለት ነው። ስለዚህ ኢን አፒራንስ የሚለውን ክሊክ ካደረግን በኋላ ልክ እንደዚህ ይመጣልናል። ምን እናደርጋለን? ፒክ አን ኢሜጅ ይለናል። መቀየር ከፈለግን የኢሜጁን ቀጥታ እዚህ ጋር እንገባና አፕሎድ ከዛ ፎቶአችንን ሴሌክት እናደርጋለን፣ ኦፕን እንለዋለን ማለት ነው። ይሄንን ማጥበው ከፈለግን ይሄንን ልክ እንደዚህ እናደርጋለን። ከዛ ክሮፕ እንለዋለን ማለት ነው። ከዛ አፕሎድ እንለዋለን። ስለዚህ ምን ይሆንልናል ማለት ነው? ፕሮፋይላችን ይቀየራል ማለት ነው። ከዛ በመቀጠል እዚህ ጋር ላይ ባዮ መቀየር ከፈለጋችሁ ስለራሳችሁ መጻፍ ከፈለጋችሁ እዚህ ጋር መጻፍ ትችላላችሁ። ከዛ ዝቅ ታደርጉትና የምትፈልጉትን እዚህ ጋር ሴሌክት ማድረግ ትችላላችሁ፣ ፍሪ የሆኑትን ማለት ነው። እኔ ለምሳሌ መቀየር ከፈለኩኝ ምን አደርጋለሁ? ይሄንን መምረጥ ከፈለኩ ይሄንን ክሊክ አደርገዋለሁ። ይቀየርልኛል ማለት ነው። ከዛ ደግሞ በተጨማሪ ምን አለ? ዝቅ ስታደርጉት እዚህ ጋር ከለሮችን መምረጥ ትችላላችሁ፣ ግራዲያንት ማድረግ ትችላላችሁ፣ የነዚህን እንትኖችን መቀየር ትችላላችሁ። አውትላይን እዚህ ጋር ሻዶ ልክ እንደዚህ መቀየር ትችላላችሁ፣ እንደዚህ ማድረግ ትችላላችሁ ማለት ነው። ከዛ ፎንቱን መቀየር ትችላላችሁ። ለምሳሌ የተጻፈውን ጽሁፍ ፎንቱን መቀየር ከፈለጋችሁ እዚህ ጋር የምትፈልጉትን የፎንት ታይፕ ሴሌክት ማድረግ ትችላላችሁ ማለት ነው። እኔ ለምሳሌ ከዚህ ውስጥ አንድ ልውሰድ። ይሄንን ሴሌክት አደረኩና ምን አደርጋለሁ? ሴቭ እለዋለሁ። ምን ይሆናል? እዚህ ጋር ላይ እንደምታዩት በዚህ መልኩ ሊንካችንን ማዘጋጀት እንችላለን ማለት ነው። ስለዚህ ይሄንን ቀጥታ ኢሜይላችን ላይ በመግባት እዚህ ጋር ላይ ቬሪፋይ ማድረግ ይኖርብናል። ይሄን ቬሪፋይ ኢሜይል ቬሪፋይ ስትሉት your account has been verified ይላችኋል። ሳይን ኢንቱ ኮንቲኒው ይላችኋል። ይሄንን ክሊክ ታደርጉታላችሁ ማለት ነው።
እዚህ ጋር ማስተካከል ካለባችሁ አሁን ቀጥታ እዚህ ጋር የምታስተካክሉት ካለ ወይም ደግሞ የምትጨምሩት ሊንክ ካለ እዚህ ጋር ምን ማድረግ ትችላላችሁ መጨመር ትችላላችሁ ማለት ነው። እዚህ ጋር ላይ አሁን እንደዚህ ካደረግን በኋላ ይችኛውን እንትኗን ብቻ ኮፒ እንላለን። ይሄንን ኮፒ እናደርግና የምንፈልገው ሶሻል ሚዲያ ላይ ወስደን ምን ማድረግ ሊንካችንን በምንፈልገው ቦታ ማስቀመጥ እንችላለን። ለምሳሌ እኔ እዚህ ጋር አሁን ይሄንን እንደዛ አድርጌ ይሄንን ኢንተር ብለው በዚህ መልኩ አዘጋጅቼ ጨርሻለሁ ማለት ነው። ስለዚህ ይሄንን ይመስላል። ያልገባችሁ ነገር ካለ የምትፈልጉትን ጥያቄ የቪዲዮ ኮሜንት ላይ አስቀምጡልኝ። ሰላማችሁ ይብዛ። ባይ ባይ።